Hello, good Ethiopian, Eritrean, salam biyallo. Viva Eritrea, viva Ethiopia biyallo. Eritrea na Ethiopia tikesha la tikesha qomwal. I think mirchaw menem utet baya metam gin nezanneten asayitwal biye tasfa adergallo. Zare ከሰማናቸው አስደሳች ዜናዎች አንዱ ኢትዮጵያና ኤርትራ ተመሳሳይ ውሳኔ የወሰኑበት ነው። ከጀርባዬ እንደምታዩት በብዛት እንደዚህ አይነት የስኖ ምርጫዎች ሲመጡ በአለም መድረክ ላይ ውስን ሀገራት ናቸው የምር የሚፈልጉትን በነጻነት እርምጃ የሚወስዱት። በተለይ ምዕራባውያን እና አሜሪካን የደገፉት ነገር ላይ አይደለም ብሎ መነሳት በጣም አስቸጋሪ ነው የነበረው። በአሜሪካ ነሳሽነት እንግዲህ 193 አባል ሀገራት ለተመድ ጠቅላላ ጉባኤ የቀረበው ሰነድ ነበረ። ሩሲያን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የማስወገድ ድምጽ ዛሬ ነው የጸደቀው። የውሳኔውን ሐሳብ ከ196 ሀገራት 93ቱ ደግፈዋል። እንግዲህ ከ193ቱ ደግፈዋል። ዝም ብላችሁ ስታዩት መቷል ደግፉም ማለት ነው አይደለ? ግን 58ቱ ድምጽ ተአቅቦ ነው ያደረጉት። 24ቱ ደግሞ ተቃውመዋል። የቀሩት ደግሞ የለም ወንበሩን ባዶ አድርገው ድምጻቸው አልተጠቀሙም ማለት ነው። በዚህም ባምላጫ ድምጽ ራሻ ዛሬ ከሰባይ መብት ምክር ቤት ተወግዳለች። የውሳኔ ሐሳቡ ለጉባኤ ቀረበው ሩሲያ ጦሯ በዩክሬን ውስጥ ከፍተኛ የሰብአዊ መብት ጥሰት ፈጽሟል ግፍ ፈጽሟል በሚል ነበር። የውሳኔው ሐሳብ አሜሪካ፣ ዩክሬን፣ ፈረንሳይ፣ ካናዳ፣ ዴንማርክ፣ ጀርመን፣ ፖላንድ፣ ጃፓን፣ ጣሊያን፣ ፖርቹጋል፣ ኖርዌይ፣ ፊንላንድ ተመሳሳይ ሀገሮች ናቸው። ግን ምዕራባውያን ናቸው። ሌሎችም በርካታ ሀገሮች ናቸው የደገፉት። የተባበሩት አረብ ኤምሬትስ፣ ሴኔጋል፣ ሳውዲ አረቢያ፣ ሱዳን፣ ደቡብ ሱዳን፣ ደቡብ አፍሪካ፣ ፓኪስታን፣ ኩዌት፣ ኳታር፣ ኡጋንዳን ጨምሮ እንግዲህ ቀሪዎቹ 58 ሀገራት ድምጽ ተአቅቦ አድርጓል። ሀገራችን ኢትዮጵያ እና ጎረቤት እህት ሀገራችን ደግሞ ኤርትራ ጨምሮ አልጄሪያ፣ ቡሩንዲ፣ ቻይና፣ ጋቦን፣ ኢራን፣ ሶሪያ፣ ዚምባብዌ ሌሎች ሀገራትም ተቃውመውታል። እንግዲህ እንደ ጎረቤታችን ሶማሊያ፣ ጋምቢያ፣ ጋኒ፣ ሞሪታኒያ የመሳሰሉ ሀገራት ጭራሽ ድምጽ ለመስጠትም አልቀረቡም። እንግዲህ ዛሬ ሩሲያ ከተመድ የሰብአዊ መብት ምክር ቤት ትታገድ ተብሎ የቀረበው ሰነድ ሐሳብ ተቃውማ ድምጽ የሰጠችው ኢትዮጵያ እንግዲህ ከዚህ በፊት በነበራት አቋም ወንበር ላይ አልተገኘችም ነበር። የኤርትራ መንግስት ብቸኛው ተቃዋሚ ሆኖ ነበር የቀረበው። አቋሙ ትክክል መሆኑን ዛሬ ሌሎችም ተጨምረዋል። ስለዚህ አቋሙ ትክክል ነበር ማለት ነው። ምናልባት እንደው የተቃወሙት ነገራት በዝርዝር ባነብ ደስ ይለኛል፣ ክብር ይሰማኛል። እነዚህ ነገራት ሳነብ አቋም ገልጸው የመጡ ናቸው። ከ193ቱ እንግዲህ 24 ናቸው የተቃወሙት። ትንሾቹ እነሱ ናቸው እንግዲህ የተቃወሙት እና ምናልባት አልጄሪያ፣ ከቤሉሩስ፣ ቦሊቪያ፣ ቡሩንዲ፣ መካከለኛ አፍሪካ ሪፐብሊክ፣ ጋቦን፣ ላኦስ፣ ቻይና፣ ኮንጎ፣ ኩባ፣ ሰሜን ኮሪያ፣ ኤርትራ፣ ኢትዮጵያ፣ ኢራን፣ ካዛክስታን፣ ኪርጊስታን፣ ማሊ፣ ኒካራጓ፣ ራሽያ ራሷ፣ ሶሪያ፣ ታጃክስታን፣ አዙባክስታን፣ ቬትናም፣ ዚምባብዌ ናቸው። ኮንግራቹሌሽን ለነዚህ ሀገራት ከሃያላን ጋር ተናንቆ ያመኑትን መውሰድ ቢያንስ የምርጫ ነጻነትን ማስጠበቅ የነጻነት ምልክት ነው። 54 ነው ድምጽ ተአቅቦ 24 ድምጽ ተቀምጧል። 16ቱ ዝምታን መርጠዋል። አንድ ላይ ስንደምራቸው 94 ነው የሚሆኑት። ከደገፉት በአንድ ይበልጡ ነበረ። እንደው ምንም ያው ተቃውሞ ብቻውን ስለሚቆም ድምጽ ተአቅቦ ከሚያደርጉ እንደው ቢቃወሙ ላለው ምናልባት እኛ አገር መንግስት ባለፈው ወረራ ፈጽማለች ተብሎ ይታወጅ በሚለው የኤርትራ መንግስት አቋም ወስዶ ነው ሲል የኢትዮጵያ መንግስት ዝም ብሎ ነበር። በዚህኛው ላይ ደግሞ የኢትዮጵያ መንግስት ስቴፕ አፕ አድርጎ ከኤርትራ መንግስት ከነ ቻይና ጎን ቆሟል። ይሄ ይበል የሚያሰኝ ነው። ጫና ይመጣል። ይሄን ጫና ለመቋቋም መዘጋጀት ነው። ብራቮ ብያለሁ እኔ።
አይቀርም በሌላው መልኩ አይቀርም እነዚህን እየተለማመጡ ከመኖር በነጻነት በደህነት መኖር እጅግ የተሻለ ይመስለኛል። ይሄ እንደምነግረን ነገር የኤርትራ መንግስት አቋም በሂደት የማይቀየር አለመሆኑ ሌሎችንም ያሳመነ የመጣ እንደሆነ ነው። ከአፍሪካ ቀላል የማይባሉ ናቸው ይሄንን ጆን ያደረጉ ያሉት ድምጽ ታቅቦ ያደረጉትና የጠፉትም ከሁነታው መረዳት የሚቻለው ውሳኔውን አይደግፉም። ግን ደግሞ ከአሜሪካን የሚመጣውን ጫና ከአሜራባን የሚመጣውን ጫና ለመቀበል አቅም የለንም ብለዋል ማለት ነው። አቅም የለንም ብለዋል። እንግዲህ ራሻ በዚህ ውሳኔ መሰረት ከተባበሩት መንግስታት ጠቅላላ ጉባኤ በተለይ ከድርጅቱ የሰብአዊ ምክር ቤት አባልነት ታግዳለች ማለት ነው። የዚህ መነሻ ሐሳብ አሜሪካን ነች። 93 ሀገራት ይሄን ተቀብሏል። በተመሳሳይ ሁኔታ እንግዲህ እነዚህ የተቃውሞ ሀገራት ላይ ተመሳሳይ ነገር ለማድረግ መመለሳቸው አይቀርም። ኢትዮጵያ ብትደግፍ ባትደግፍ ኤርትራ ብትደግፍ ባትደግፍ ምዕራባውያን ማድረግ የሚፈልጉትን በእነዚህ ሀገራት ተመልሰው ማድረጋቸው አይቀርም። ምናልባት ኢትዮጵያ በሂደት እየተማረች የመጣችው ነገር የማይቀር ከሆነ አቋም እየገለጸን መጎዳቱ ማዕቀብ የማይቀር ከሆነ ተጽዕኖ የማይቀር ከሆነ ለማፍረስ የሚደረገው ጥረት የማይቀር ከሆነ ቲፒኤልኤፍን መደገፋቸው የማይቀር ከሆነ ግን ቢያንስ የዲግኒቲያችንን ጠብቀን የምናምነውን ነገር አድርገን የሚመጣውን ዋጋ እንቀበል ለማለት የተዘጋጀ ነው የሚመስለው። ከዚህ በኋላ ምን ሊከተል ይችላል? ውሳኔው አልፏል። የአሜሪካን መንግስት ምን ሊያስብ ይችላል? በተለይ በኢትዮጵያ መንግስት ላይ አሁን ባለው ጫና ላይ ምን ሊጨምር ይችላል? የሚል ውይይት የሚከፍት ነገር አለ። ምን እንደምትሰማችሁ ምን እንደምትታስቡ እናንተም ከስር ጻፉ። ምናልባት የቴዎድሮስ አድሃኖምን መጎብኘት በኔጌቲቭ የሚያያሉ እዚህ አካባቢ ነው የተመጠመጠ ያለው ሰሞኑን ከኤችአር 66 ጋር በተያያዘ ተጽዕኖ ለመፍጠር እንዲሁም ከእርዳታም ጋር በተያያዘ ተጽዕኖ ለመፍጠር እየመጣ እየተደረገ ያለው ጉብኝት እንጂ በእውነት ስለ ኮቪድ ወይ ደግሞ የተቀጠረበትን የዓለም ጤና ዳይሬክተርነት ስራ ለመስራት እየመጣ አይደለም ብለው የሚያምኑ አሉ። የተለያዩ የመንግስት ሐላፊዎችን አግኝቷል። እንግዲህ የሱ ደጋፊዎች የዓለም መሪ በማለት ነው ያሞገሱ ያሉት። በምን መስፈርት የዓለም መሪ እንዳደረጉት አናቅምኛ ምናቀው የጻናት ደፋሪ፣ የገዳዮች፣ የአስገድዶ ደፋሪዎች፣ የሌቦች፣ የዘራፊዎች አባል እንደሆነ ነው። ህዋት የሚባል የአፍሪካ ቀንድ ጠላት፣ የአፍሪካ ቀንድ ካንሰር የሆነ ድርጅት መሪም አባልም አመራርም እንደሆነ ነው። ወደፊት ፍትህ ሲሰፍን ኢትዮጵያ ውስጥ ከሚጠየቁ በምስራቅ አፍሪካ ላይ ላደረሰው በደል ምናልባት ኤርትራ ውስጥ እንዲጠየቅ ከሚፈለጉ ቀንደኛ ደመኞች መካከል አንዱ እንደሆነ ነው የሚታወቀው ቴድሮስ። እንግዲህ ዓለም ከወደደች ምስራቅ አፍሪካን መበጥበጥ ከፈለገች ደመኛና ወንጀለኛን ሹማ እንደፈለገች የምታነግስ እንደሆነ ነው። ታላቅ ወንድሙን መለስን እንዳረገችው የደመኞችን ባንዳዎችን ካህዲዎችን ሰብስቦ ማንገስ በሚራባውያን ዘንድ ዋና መሪያቸው እንደሆነ በአሜሪካኖች ዘንድ ዋና መሪያቸው እንደሆነ እንግዲህ በዚህ በሁለት በሶስት ዓመት ውስጥ በይፋ የታየበት ነው። ለሀገር የሚቆሙ ሀገርን የሚያስቡ በራሳቸው ሐሳብና ህዝብ ጥቅም ብቻ ዙሪያ የሚሽከረከሩትን ግን መታገስ እንደማትፈልግ ከሰይጣንም ጋር ቢሆን ሰርታ ማንበርከክ እንደምትፈልግ ያየንበት ነው። ይህንን በተለያዩ ሀገሮች አድርጋለች። አንዳንድ ሀገሮችን አፍርሳለች። አንዳንድ ሀገሮች ተቋቁሞ ከነድነታቸው አሉ። አንዳንዶች በፈተና ውስጥ አሉ። በፈተና ውስጥ ካሉ ሀገራት መካከል እንግዲህ ኢትዮጵያችን ናት። ኢትዮጵያችን በከፍተኛ ፈተና ውስጥ ነው ያለችው። ይህን ፈተና ከህዝቧ ጋር ከመንግስት ጽናት፣ ቁርጠኝነት እንዲሁም ከህዝብ አንድነትና ጥንካሬ ጋር ተደምሮ እንሻግረዋለን ብዬ ተስፋ አደርጋለሁ። ኤርትራውያን ይህን ፈተና ተፈትኖ ረዘም ላለ ጊዜ ሬዚስታንስ ፈጥረዋል። ያ ሬዚስታንስ ተጨማሪ ፈተናዎች ቢመጡም ላለመሰበር ጥንካሬ ሰጥቷቸዋል። እኛም ያን በጎ ነገር በመማር በሀገር ላይ ለሚመጣ በማንነትና በነፃነት ላይ ለሚመጣ ዳቧችንን በትነው ቢወስድ እንኳን እየተራብን እየተጠማን እየተሰዋንም ቢሆን እችን ታላቅ ሀገር ታላቅነቷን አስጠብቀን እንቀጥላለን ብዬ ተስፋ አደርጋለሁ። እንግዲህ በዛሬው ውሳኔ ምንም እንኳ የኢትዮጵያና የኤርትራ የነ ቻይና ምርጫ ባይሳካም ግን ደግሞ አስተላለፍ በዚህ መልኩ ክሊር ሆኖ መምጣት ጥሩ ጅማሬ ነው። በዚህ መልኩ በጣም መመስገን ያለበት የኤርትራ መንግስት ነው። ብዙ ደጋፊ ተገኘ አልተገኘ በአቋሙ የሚጸና የሚታወቅ የሚገመት የሚዳሰስ
የምትጠበቅ መንግስት ነው ሌሎች ጆይን አርጋውታል በምስራቅ አፍሪካ እንግዲህ ይደምራል ብዬ ተስፋ አረጋለሁ ሌሎችም ምስራቅ አፍሪካ ሀገራት እንደው ቀስ በቀስ እየመጡ ከሚራባውያን ነጻ የመሆኑን ጉዞ እንደሚቀላቀሉ እንደው የተካፈሉት በረከት እጥፍ ነው የተካፈሉት መከራ ደግሞ ግማሽ ነው ይባላል ተጽኖም ተባብረን ብንሸከመው ተጽኖም በግማሽ ቀንሰልናል ተባብረን ደግሞ ስናድግ በረከት በእጥፍ ይጨምራል እንደዛ ነው አይደለም ይባላል የተካፈሉት ደስታ እጥፍ ይሆናል የተካፈሉት ሀዘን ግማሽ ቀንሳል ነው ሰው ምስራቅ አፍሪካውያን በተለይ በዚህ መሪ ዙሪያ መንቀሳቀስ አለብን ጫናዎች ይመጣሉ ግን አንዳችንን ለአንዳችንን እየነጣጠሉ ከመይመቱን አንድ ላይ ሰብሰብ ብለን ምቱን ለመቋቋምም እንድንችል ያሉንን በረከቶች ሀብቶች ደግሞ በእጥፍ አባስተን መጠቀም ለዝዋችንም በረከት ማድረግ እንድንችል መንግስት ለመንግስት ጋር ያለውን ህዝብ ለህዝብ ያለውን ግንኙነት ማጠንከር አፍሪካ ቀንድን የበረከት የሰላም የመረጋጋት ማድረግ ከማንም በላይ በእኛ በአካባቢው በቀጠናው በመንኖር ዜጎች ላይ የወደቀ ሐላፍነት ነው የዚህ ትውልድ ፈተና ነው በአባቶቻችን ዘመን ይሄን ሊያሳኩ አልቻሉም በብዙ ጦርነትና ነውጥ ነው ያለፉት እኛም ይሄንን ፈተና ሳንሻገር ለልጆቻችን ሌላ የነውጥና የጦርነት ትርክት ከመስተላለፍ በተቻለን አቅም የሰላም ያንድነት የድገትና የብልጽግና የነጻነትን ጎዳና በማበጀት ምናልባት መስራች ወይ ደግሞ የቀጠናው ታሪክ ቀያሪ ትውልድ እንድንባል የሚያስችል እድል በጃችን ገጥመዋል ይሄ ትልቅ ዴቨሎፕመንት ነው በመስራቅ አፍሪካ በጣም ደስ ብሎኛል በድጋሚ እንኳን ደስ ያለን ማለት ፈልጋለሁ ኮንግራቹሌሽን የመስራቅ አፍሪካ ህዝቦች